Salam de coiaciu, unul de ambar digital. Tamil cacio cea ce le crea mita sa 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 ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አሜሪካ ገለልተኛ የሰብአዊ መብት ተመርማሪዎች ወደ ትግራይ ሊገቡ ይገባል ብላለች። የአሜሪካ ውጭ ጉዳይ ሚኒስትር ገለልተኛ የሰብአዊ መብት ተመርማሪዎች ወደ ትግራይ ክልል ሊገቡ ይገባል ብለዋል። አንቶኒዮ ብሊንከን ገለልተኛ የሆኑ የሰብአዊ መብት ተመራማሪዎች ወደ ትግራይ መግባት አገራቸው ከፍተኛ ትኩረት የምትሰጠው ለጋዜጠኞች ተናግረዋል። የውጭ ጉዳይ ሚኒስትሩ እነዚህ መርማሪዎች ወደ ክልሉ የሚገቡት በአሁኑ ወቅት የሰብአዊ መብት ጥሰቶች መኖር አለመኖራቸውን ለማረጋገጥ እንደሆነም ነው የተናገሩት። በአሁኑ ወቅት አሜሪካ በትግራይ ለተፈጸሙ የሰብአዊ መብት ጥሰቶች ተጠያቂነት ማረጋገጥ እየሰራችበት ያለ ጉዳይ ነው ብለዋል ብሊንከን። አንቶኒዮ ብሊንከን ይህን ምላሽ የሰጡት የባይደን አስተዳደር የሰብአዊ መብቶችን የውጭ ፖሊሲው ማዕከል ለማድረግ አለመግባቱ ጋር ተያይዞ ባለፉት ሁለት ዓመታት አሜሪካ በተለያዩ ሀገራት ላይ ያላትን ጫናና ተጽዕኖ በመጠቀም በሰብአዊ መብት አያያዝ ረገድ ምን ያህል ውጤት አስገኝታለች በሚል ከጋዜጠኞች በቀረበላቸው ጥያቄ ወቅት ነው። አንቶኒዮ ብሊንከን በየመን ጦርነት በሰላማዊ ሰዎች ላይ የሚደርሰውን ጥሰት መቀነስ እንደተቻለ ጠቁመው በኢትዮጵያም የተደረገው የሰላም ስምምነት ይህን ሰብአዊ ጥሰት ለማስቆም ያለመ ነው ብለዋል። አሜሪካ በኢትዮጵያና በትግራይ ኃይሎች መካከለ የነበረው ደም አፋሳሽ ጦርነት እንዲቆም በአፍሪካ ጥላ ስር የተደረገውን ውይይት መደገፋንና በዚህም የሰላም ስምምነት እንዲደረስ መቻሉን ጠቁመዋል። ይህ ስምምነት ግጭት በዘላቂነት እንዲቆም ጠመንጃን ዝም በማሰኘት ረገድ እንዲሁም ሰብአዊ እርዳታ ወደ ትግራይ እንዲገባ እንዲሁም ጦርነት በተፋፋመበት ወቅት በክልሉ እየደረሰ የነበረውን የሰብአዊ መብት ጥሰት እንዲቀንስ ወይም ሙሉ ለሙሉ ለማስቀረት ያለመ ነው ብለዋል። ከሰሞኑ ኢትዮጵያ ከአሜሪካ ቀረጥ ነጻ ንግድ ተጠቃሚነት እድል ወይም አጓ ተጠቃሚነት እንድትመለስ በኢትዮጵያ ጦርነት የተፈጸሙት ሰዎችን ለሚያጣሩ የተባበሩት መንግስታት ሰብአዊ መብቶች ምክር ቤት የሰብአዊ ባለሙያዎች ቡድን ፈቃድ ልትሰጥ መሆኑን ተዘግቧል። ሪፖርተር እንግሊዝኛው ጋዜጣ እንደዘገበው የባለሙያዎቹ ቡድን ወደ አገር ውስጥ ገብተው መመርመር እንደ ቅድመ ሁኔታ መቀመጡን በአዲስ አበባ የሚገኘው የአሜሪካ ኤምባሲ ባለስልጣን መናገራቸውን ነው። ኮሚሽኑ ጦርነቱ ወደ ተካሄደባቸው የትግራይ ክልል አካባቢዎች እንዲሄዱ አለመፈቀዱን መግለጹ ይታወሳል። የሰብአዊ መብቶች ጉባኤን ለፖለቲካ ዓላማ ማራመጃነት እየተጠቀመበት ነው፣ እንዲሁም በአገር ውስጥ ጉዳይ የሚደረግ ጣልቃ ገብነት ነው በማለት የወቀሰችው ኢትዮጵያም በቅርቡ ኮሚሽኑ እንዲበተን መጠየቋን የሚያመለክቱ ዘገባዎች ወጥተዋል። ከቀናት በፊት የተመድ ሰብአዊ መብቶች ለኮሚሽኑ አዲስ ሊቀመንበር መምረጡንም አሳውቋል። ምክር ቤቱ ታንዛናዊ መሐመድ ቻንዴ ኦስማንን አዲሱ ሊቀመንበር አድርጎ የሾመ ሲሆን ለዚህም ቡድኑን ሲመሩ የነበሩት ኬንያዊቷ ካሪ ቤቲ ሙሩንጊ መልቀቃቸውን ተከትሎ እንደሆነም ተገልጿል። ሁለት ዓመት በዘለቀው ጦርነት በሰላማዊ ሰዎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ መዋላቸውን ኮሚሽኑ በሪፖርቱ ከዚህ ቀደም ይፋ ማድረጉ ይታወሳል። ወደ ተከታዩ መረጃችን ስናልፍ በምስራቅ ወለጋ ኪረም ወረዳ ሀሮ አዲስ ዓለም ቀበሌ ትላንት በሰላማዊ ሰዎች ላይ በተፈጸመ ጥቃት እስከ 20 የሚደርሱ ሰዎች መገደላቸው ተዘግቧል። በምስራቅ ወለጋ ዞን ኪረም ወረዳ ሀሮ አዲስ ቀበሌ ትላንት በሰላማዊ ሰዎች ላይ በተፈጸመ ጥቃት እስከ 20 የሚገመቱ ሰዎች መገደላቸውን ከዓይን እማኞች ሰምቻለሁ ሲል የዘገበው ዶቼ ቬለ ነው። እናት ፓርቲ በበኩሉ ከዞኑ ኪረም ወረዳ ከተለያዩ አካባቢዎች ከጥቃት ተርፎ አዲስ ዓለም ቀበሌ በተሰባሰቡ በሺዎች የሚቆጠሩ የአማራ ብሔር ተወላጆች ላይ ጥቃት የከፈተው የኦሮሚያ ክልል ልዩ ኃይል ነው በማለት በማህበራዊ ትስስር ገጹ ላይ ባወጣው መግለጫ ከሷል። በመጨረሻም የአዲስ አበባ አስተዳደር ካቢኔ ከተማዋን የብዝሃ ቋንቋ ስርዓት ትምህርት ለመወሰን በቀረበለት ጥናት ላይ ውይይት ማድረጉን አስታውቋል። የአዲስ አበባ ከተማ አስተዳደር ካቢኔ ከተማዋን የብዝሃ ቋንቋ ስርዓት ትምህርት ለመወሰን በቀረበለት ጥናት ላይ ውይይት ማድረጉን የከተማዋ ከንቲባ ጽህፈት ቤት በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። የከተማ አስተዳደሩ የብዝሃ ቋንቋ ስርዓት ትምህርት ጥናትን ከሐምሌ ወር ጀምሮ ሲያካሄድ የቆየው በኮተቤ ትምህርት ዩኒቨርሲቲ አማካኝነት እንደሆነም ገልጿል። ካቢኔው በጥናቱ ላይ ከተወያየ በኋላ ወደፊት ከባለሙያዎችና ከባለድርሻ አካላት ጋር በሚደረጉ ውይይቶች ግብዓት ተጨምሮበት ለውሳኔ እንዲቀርብ እንደተወሰነም ገልጿል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት
ነዛ ጉዳዮች ቤት እንዳባል